አረስተ ዜና የአማራ ክልል ከአጎራባች ክልሎች ጋር ያለውን ግንኙነት ለማሻሻል ትኩረት አድርጎ እየሰራ እንደሚገኝ ገለጸ ጋዜጠኛ ጎበዝ ና መስከረም አበራን ጨምሮ በዛሬ ሁለት በአካል ችሎት የቀረቡ ተከሳሾች ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ ተወሰነ ቅዱስ ጳውሎስ ሆስፒታል የኩላሌ እጥበት በማቆሙ ታማሚዎች ከፍተኛ ችግር ውስጥ መሆናቸውን ተናገሩ በትግራይ ክልል የተፈጸመው የቀኑና ጥሰት የቤተክርስቲያኑ አንድነትና ለዋላዊነት የሚፈታተን በመሆኑ ሁሉም አህጉረ ስፍከቶች የሰላም ጥሪ እንዲያቀርቡ ቤተክርስቲያኗ ጠየቀች ጤና ይስጥልን እንደምናምስታችኋል የተከበራችሁ ተመልካቾቻችን የለተማክሰኞ ሀምሌ 12 2015 ከአባይ ቴሌቪዥን የሚተላለፍላችሁ አባይ ዜናችን ዋና ዋና ጉዳዮችን በማስቀደም ተጀምሯል በምሽቱ ዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን አባይ ዜናውን እየመራው ደግሞ ካሰኝር ቆይታ አድርጋለሁ አብራችሁን ቆዩም ወደ ቀዳሚው ዜና ስናልፍ የአማራ ክልል ከአጎራባሽ ክልሎች ጋር ያለውን ግንኙነት ለማሻሻል ትኩረት አድርጎ እየሰራ እንደሚገኝ ገለጸ የአማራ ክልል ምክር ቤት ስደስተኛ ዙር መደመኛ ጉባኤውን ማካሄድ የጀመረ ሲሆን የተለያዩ ጉዳዮች ላይ እየመክረ ይገኛል የክልሉ ርዕሰ መስተዳደር ዶክተር ይልቅ አልከፋለ የክልሉን የጸጥታ ሁኔታ በሚመለከት ንግግር ያደረጉ ሲሆን ልዩነቶችን በንግግር ለመፍታት ሁሉም የማህበረሰብ ክፍል ዝግጁ እንዲሆን ጠይቀዋል የምክር ቤቱ አባላት በበኩላቸው በክልሉ አማራን የማይመጥን የመገዳደል ድርጊቶች እየታዩ ነው ሲሉ የገለጹ ሲሆን የሰላም ችግሩ በውይይት ሊፈታ እንደሚገባም አሳስበዋል ዳሩ ሰላም ተሸመ ተጨማሪ ዘገባላት የአማራ ክልል ምክር ቤት ስድስተኛ ዙር መደበኛ ጉባኤውን ማካሄድ ጀምሯል ምክር ቤቱ ከዛሬ ሐምሌ 12 እስከ ሐምሌ 14 የሚያካሂደውን ስድስተኛ ዙር ሁለተኛ ዓመት የሥራ ዘመን ስድስተኛ መደበኛ ጉባኤ በተለያዩ ጉዳዮች ላይ በመምከር ውሳኔዎችን ያሳልፋል ተብሎ ይጠበቃል የልዩ ኃይል አደረጃጀትን በአዲስ ለማደራጀት ከተወሰነው ውሳኔ በኋላ በክልሉ የተለያዩ አካባቢዎች የጸጥታ መደፍረሶች ያጋጠሙ ሲሆን የክልሉ የብልጽግና ፓርቲ ጽፈት ቤት ኃላፊ የነበሩት አቶ ግርማ ማይሽ ጥላን ጨምሮ በተለያየ እርከን ላይ የሚገለገሉ ሰዎች ባልታወቁ ሰዎች ህይወታቸው ማለፉ ይታወሳል በተጨማሪም በክልሉ ከምርጥ ዘርና የአፈር ማዳበሪያ አቅርቦት እጥረት ጋር በተያዘ፣ በክልሉ አሁንም ጥያቄዎች ይነሳሉ በዛሬው የክልሉ ጉባኤ መክፈቻ ላይ ንግግር እያደረጉት የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ በበጀት አመቱ በክልሉ የተያዙ የልማት ስራዎች አፈጻጸም የሚበረታታ ነበር ብለዋል የማዳበሪያ እጥረት የወለደው የህገ ወጦች መበራከት በክልሉ አርሶ አደሮች በኩል ቅሬ ሁኔታን እየፈጠረ መሆኑን የገለጹት አፈ ጉባኤዋ ለጉዳዩ ዘላቂ እልባት ለመስጠት የጋራ ርብርብ እንደሚያስፈልግም ተናግረዋል አፈ ጉባኤዋ የክልሉ ህዝብ የመጀመሪያ ጥያቄ ልማትና የህግ የበላይነት መከበር ነው ሲሉ ገልጸዋል መንግስት የመሪነቱን ተግባር በትክክል በመወጣት የህዝቡን ጥያቄ ፈጥኖ መመለስ አለበት ሲሉም ተናግረዋል በተለይም ሰላም የሁሉም ነገር መሰረት በመሆኑ ሁሉም የክልሉ ህዝብ ከመንግስት ጎን በመቆም ሰላሙን ማረጋገጥ ያስፈልጋል ሲሉ አፈ ጉባኤዋ ተናግረዋል የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ የክልሉን የ2015 በጀት አመት የሰላምና የልማት ስራዎች በምክር ቤቱ ጉባኤ ላይ አንስተዋል ርዕሰ መስተዳደሩ የክልሉ ህዝብ የራሱንና የአካባቢውን ሰላምና ደህንነት ለማስከበር ከመንግስትና ከጸጥታ መዋቅሩ ጎን ተሰልፎ ሲሰራ በመቆየቱ ምስጋና አቅርበዋል ዶክተር ይልቃል ከፋለ የሰላም ስምምነት ከተፈረመ በኋላ በሙሉ አቅም ወደ ልማት በመግባት ድህነትን ለመቀነስ እየተሰራ መሆኑን ገልጸው ሂደቱን ለማጠናከር የተጀመረውን የአመራር ለአ መራር ግንኙነት አጠናክሮ ማስቀጠል እንደሚያስፈልግም ተናግረዋል ከሁሉም አጎራባሽ ክልሎች ጋር በጋራ ጥቅም ላይ የተመሰረተ እህት ማማችነትና ወንድ ማችነት እየበለጠ ለማጎልበት አጠናክረን እንቀጥላለን ሲሉም ዶክተር ይልቃል በጉባኤው ላይ ገልጸዋል ርዕሰ መስተዳደሩ በበጀት አመቱ በልማትም ይሁን በጸጥታው ዘርፍ ወሳኝ ተግባራት መከናወናቸውን ተናግረዋል የምክር ቤቱ አባላት በበኩላቸው የክልሉን ሰላም ለማስፈን በውይይትና በንግግር ችግሮችን መፍታት እንደሚገባ እያሳሰቡ ሲሆን በምክር ቤቱ የሰላም ሁኔታ ዋነኛ አጀንዳ አድርገው አቅርበዋል በክልሉ አማራን የማይመጥን የመገዳደል ድርጊቶች እየታዩ ነው ያሉት አባላቱ የሰላም እጦቱ ምክንያት ተጢኖ በውይይት ሊፈታ ይገባል ሲሉ ማሳስበዋል የትጥቅ ትግልን ያነገቡ አካላት ለክልሉ ህዝብ ህልውና አደጋ መሆን የለባቸውም ሲሉም ጨምረዋል በተጨማሪም ምክር ቤቱ በክልሉ ለተፈጠረው የሰላም እጦት አቅጣጫ እንዳስቀምጥ የክልሉ መንግስት ተፎካካሪ ፓርቲዎች እንዲሁም ህዝቡ በጋራ እንዲወያይ አኮረፍን ከሚሉ አካላት ጋር በጋራ ቁጭ ተብሎ መወያየት ና አማራ የራሱን ችግር በራሱ መፍታት አለበት ሲሉ ተናግረዋል የትጥቅ ትግልን እያነገቡ አካላት ለክልሉ ህዝብ ህልውና አደጋ መሆን የለባቸውም የክልሉ መንግስት የአማራ የዘመና ጥያቄዎች ምላሽ እንዲያገኙ የሚያደርጋቸው ሙከራዎች እንዳሉ ሆነው ጠንከር ያለ የህዝብን መብትና ጥቅም የማስከበር ሀላፊነቱን መወጣት ይኖርበታል ሲሉ የምክር ቤቱ አባላት አሳስፈዋል። ተገኝተዋል የምክር ቤቱ አባላትም አክለውም ህዝብ በመንግስት ላይ ህዝብ በህግ በላይነት ላይ አመኔታው እንዳይቀንስ ጠንከር እያሉ የተጠኑ ውይይቶችና ስምምነቶች መደረግና ችግሮቻቸው የሚፈታበት መንገድ ጉዳዩንና ዘመኑን በሚዋጅ መልኩ መሆን አለበት ብለዋል ጋዜጠኛ ጎበዚህ ና መስከረም አበራን ጨምሮ በዛሬ ሁለት በአካል ችሎት የቀረቡ ተከሳሾች ጉዳያቸውን በማረሚያ ቤት ሆኖ እንዲከታተሉ ተወሰንም። በሽብር ወንጀል የተከሰሱ አራቱ የመገናኛ ብዙሀን ባለሙያዎች ና ሌሎች 19 ተከሳሾች ያቀረቡት የዋስትና ጥያቄ በፌዴራል ከፍተኛ ፍርድ ቤት ውድቅ አድርጓል የፌዴራል ከፍተኛ ፍርድ ቤት ለደታ ምድብ ሶስተኛ የጸረ ሽብር ህገ መንግስታዊ ችሎት በዛሬው ችሎት በሌሉበት ችሎታቸው እየታየ ያሉ ተከሳሾችን አቃቤ ከፌዴራል ፖሊስ ጋር በመሆን በቀጣይ ቀጠሮ መጥሪያ ሰጥቶ እንዲያቀርብ ትዛዝ ሰጥቷል የመንግስት መገናኛ ብዙሀን ተከሳሾችን በሚመለከት ከጸጥታን አድነት የጋራ ግብር ኃይል የተሰጠ መግለጫ በሚል ያሰራጩትን ዘገባ እንዲያጠፉ ታዘዋል እንዳልካቸው ወዳጄ ተጨማሪ ዘገባ አለው በሽብር ወንጀል የተከሰሱ አራት የመገናኛ ብዙሀን ባለሙያዎች ና ሌሎች 19 ተከሳሾች ያቀረቡት የዋስትና ጥያቄ በፌዴራል ከፍተኛ ፍርድ ቤት ውድቅ ተደረገ ይህንን ትእዛዝ የሰጠው ዛሬ ረቡ ሀምሌ 12 ቀን 2015 ዓ ም የዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ችሎት ነው ችሎቱ የዋስትና ጥያቄውን ውድቅ አድርጎ ትዛዞችን በሰጠበት ቅጽበት ና የችሎት ሎ ተጠናቆ ታዳሚዎች ከአዳራሽ ከወጡ በኋላ ተከሳሾች በጭብጨባ የታጀበ መፈክርም አሰምተዋል ተደርገዋል በተከሳሾች ጭብጨባ የተጠናቀቀው ችሎት ለዛሬ ቀጠሮ የነበረው ጠበቆች ባቀረቡት የተከሳሾች የዋስትና ጥያቄ ላይ ብይን ለመስጠትና ከዚህ በፊት የተሰጡ ትዛዞችን አፈጻጸም ለመከታተልም ነበር የተከሳሾችን የዋስትና መብትን በተመለከተ ከ20 ቀናት በፊት በነበረ የችሎት ሎ በተደረገ ክርክር ጠበቆች የደንበኞቻቸውን የዋስትና ጉዳይ ሊታይ የሚገባው የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅና በህገ መንግስቱ እንጂ በወንጀለኛ መቅጫ ስነስርት ህጉ አይደለም ሲሉም ተከራክረዋል ተናግረዋል ተከሳሾቹ የተከሰሱበት የሽብር ወንጀል አዋጅ ዋስትና የማያስከለክል እንደሆነና አቃቢ ህግ ያቀረበው የወንጀል ፍሬ ነገር ዋስትና የሚያስከለክል አይደለም የሚል ሙግት በችሎቱ ያቀረቡት የተከሳሽ ጠበቆች ተከሳሾቹ ቋሚ አድራሻና ስራ ያላቸው ቤተሰብ አስተዳዳሪ መሆናቸው እንዲሁም መልካም ስነ ምግባር ያላቸው መሆኑን በመጥቀስ የዋስትና መብታቸው እንዲከበርም ጠይቀዋል በመዝገቡ ውስጥ የተካተቱ አራት የመገናኛ ብዙሀን ባለሙያዎች መስከረም አበራ ዳዊት በጋሻው ጎበዜ ሲሳይና ገነት አስማማውን በተመለከተም ተከሳሾቹ በ ተጠቃሚ ህግ ክስ የቀረበባቸው ሚዲያ አቋቁመው የተለያዩ እንቅስቃሴዎችን ሲያደርጉ በነበረበት ወቅት መሆኑን በመጥቀስ ጉዳያቸው በመገናኛ ብዙሃን አዋጁ እንዲታይ ሰኔ 23 ቀን 2015 ዓ.ም ጠበቆች ጥያቄ አቅርበው ነበር በሰኔ 23 ችሎት መከራከሪያውን ያስደመጠው አቃቢ ህግ በበኩሉ ተከሳሾቹ የተከሰሱት በዋና ወንጀል አድራጊነትና በሚሰጠው ውጤት ተካፋይ በመሆን ነው በሚልና ፈጸሙት በተባለው የሽብር ወንጀል የ217 ሰዎች ህይወት ማለፉን በማንሳት የተከሰሱት በጋዜጠኝነታቸው ሳይሆን የሽብር ወንጀል ፈጽመ ተቃውሟል በሚል ነው ሲል የጋዜጠኞቹን የዋስትና ጥያቄውን ተቃውሟል የግራ ቀኙን ክርክር ያደመጠው የፌዴራል ከፍተኛ ፍርድ ቤት የተከሳሾች የዋስትና ጥያቄ ሊታይበት የሚገባው የህግ ድንጋጌን በተመለከተ በጠበቆች በኩል የተነሳውን መከራከሪያ ውድቅም አድርጓል የሽብር ወንጀልን ለመከላከልና ለመቆጣጠር የወጣው አዋጅ የዋስትና ጉዳይን በተመለከተ ልዩ ስነ ስርዓትን ያላስቀመጠ መሆኑን የገለጸው ችሎቱ በአዋጁ ያልተሸፈነ ከሆነ መደበኛ ህጉ ተፈጻሚ ይሆናል ሲል ችሎቱ የጠበቆችን መከራከሪያ ያልተቀበለበትን ምክንያት ምክንያት አብራርቶ ተከሳሾቹ ዋስትና ሊፈቀድላቸው ይገባል በሚል በጠበቆች የቀረበውን መከራከሪያም መርምሮ ውድቅ ማድረጉንም ችሎቱ ዛሬ አስታውቋል ችሎቱ ከዚህ ውሳኔ ላይ የደረሰው ተከሳሾቹ ያቀረቡት የዋስትና ክርክር የህግ ከለላ ያለበት ነው በሚል ሲሆን በአካል ችሎት የቀረቡ ተከሳሾች ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉም ችሎቱ በሙሉ ድምፅ ውሳኔ ሰጥቷል የተከሳሽ ጠበቆችም የክስ መቃወሚያቸውን ለሐምሌ 25 ቀን 2015 ዓ ም ለሚውለው ቀጣይ ችሎት እንዲያቀርቡ ትዛዝም አስተላልፏል ሰዎቻቸው በሌሉበት ሲታይ የነበሩ ተከሳሾችን በተመለከተ አቃቢ ህግ ከፌዴራል ፖሊስ ጋር በመሆን በቀጣይ ቀጠሮ መጥሪያ ሰጥቶ እንዲያቀርብ ችሎቱ በዛሬ ውሎውም ትእዛዝ ሰጥቷል ባለፈው ሰኔ ወር መጀመሪያ በፍትህ ሚኒስቴር የአቃቢ ህግ ዘርፍ የሽብር ወንጀል ክስ ከተመሰረተባቸው አንድ ግለሰቦች መካከል ጉዳያቸው በሌሉበት እየታዩ ያሉ ተከሳሾች ብዛትም 28 ነው የፌዴራል ከፍተኛ ፍርድ ቤት ለደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ችሎት የዛሬውን ውሎ ከማጠናቀቁ በፊት ተከሳሾች ነርሱን በተመለከተ በመገናኛ ብዙሀን የተላለፉ ዘገባዎች ላይ ተከሳሾች ከዚህ ቀደም ፎቶግራፋቸውን ከጦር መሳሪያ ጋር ተቀነባብረው ያለአግባብ ተሰራጭቷል የሚል አቤቱታ በመገናኛ ብዙሀን ላይ አቅርበውም ነበር ችሎቱም ተከሳሾቹን በተመለከተ ከጸጥታና ደህንነት የጋራ ግብር ኃይል የተሰጠ መግለጫ በሚል የኢትዮጵያ ቴሌቪዥን ፋና ቴሌቪዥን አማራ ሚዲያ ኮርፖሬሽን ኦሮሚያ ብሮድካስቲንግ ኔትወርክ ና ዋልታ ቴሌቪዥን ያስተላለፏቸውን ዘገባዎች ከድረገጻቸውና ከየሚዲያዎቹ ቋት አርካይቭ እንዲያስወግዱም ፍርድ ቤቱ ትእዛዝ ሰጥቷል የተወዳጁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአባይ ዜና መረጃዎቻችን ነው አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሳለ ደርሰናል መረጃዎችን ራቢያ ከድር ይዛለች ተከታትለን መለስ አብራችን ቆዩም የመንግስት ሚኒስትራዊ መረጃዎችን ለመጠበቅ የሚያስችል ረቂቅ ደንብ በስራ ላይ እንዲውል ተወሰነ የሚኒስትሮች ምክር ቤት በዛሬ ሁለት ባካሄደው ሀያ ሁለተኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ያሳልፏል ምክር ቤቱ በቅድሚያ የተወያየው በመንግስት ሚኒስትራዊ መረጃዎች ምደባና ጥበቃ ረቂቅ ደንብ ላይ ነው የመንግስት ሚኒስትራዊ መረጃዎችን በማስተዳደር ና ጥቅም ላይ በመዋል ረገድ የተለያዩ የመንግስት ተቋማት ሚኒስትራዊ መረጃዎችን በኤሌክትሮኒክስ ዘዴዎች ለመለዋወጥ የተዘረጋ ስርአት ባለመኖሩ በየደረጃ ያሉ የመንግስት አመራሮችና ሰራተኞች ራሳቸው በመረጡትና ደህንነታቸው ባልተረጋገጠ መረጃ መለዋወጫ ቴክኖሎጂዎች የሚጠቀሙ በመሆኑ የሀገሪቱን ደህንነትና ሉዓላዊነት ለአደጋ የሚያጋልጥ እንዳይሆን መከላከል በማስፈለጉ የመንግስት ሚስጥራዊ መረጃዎችን ለመመደብ የሚያስችል ግልጽና ተጠያቂነት የሰፈነበት የአሰራር ስርአት መዘርጋት እንዲሁም መረጃዎቹ በህገወጥ መንግስት ገድ ይፋ እንዳይሆኑ እንዳይጠፉና እንዳይለወጡ እንዳይተላለፉ ተገቢውን ጥበቃ ለማድረግ የሚያስችል ረቂቅ ደንብ ተዘጋጅቶ ለምክር ቤቱ ቀርቧል ምክር ቤቱ በረቂቅ ደንቡ ላይ ተወያይቶ በሙሉ ድምጽ ወስኗል በመቀጠል ምክር ቤቱ የተወያየው የኢንፎርሜሽን ቴክኖሎጂ ምርቶች የደህንነት ማረጋገጫ ና ቁጥጥር ረቂቅ አዋጅ ላይ ነው ሌላው ምክር ቤቱ የተወያየው የኢትዮጵያ የካፒታል ገበያ ባለስልጣን ሰራተኞች አስተዳደር ረቂቅ ደንብ ላይ ነው በተጨማሪም ምክር ቤቱ ኢትዮ ፎረም ግሩፕ ና ሸልድ ኢንተርፕራይዝን ለማቋቋም የቀረቡ ረቂቅ ደንቦች ላይ ተወያይቶ በሙሉ ድምፅ ወስኗል። አልጋ ተከራይተው ህገ ወጥ የገንዘብ ምንዛሬ ሲፈጽሙ የነበሩ ግለሰቦች በቁጥጥር ስር ዋሉ ሆቴል ውስጥ የመኝታ ክፍል ተከራይተው የውጭ ሀገር ገንዘቦችን በህገ መንገድ ሲመነዝሩ የነበሩ ሁለት ግለሰቦች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል ተጠርጣሪዎቹ በአዲስ ከተማ ክፍለ ከተማ ወረዳ ስምንት ቃኛው ሻለቃ ተብሎ በሚጠራው ሆቴል ውስጥ ለረዥም ጊዜ የመኝታ ክፍል ተከራይተው በመቀመጥ ወደ ተለያዩ አካባቢዎች እየተንቀሳቀሱ ወንጀሉ ሰልፉን ሲፈጽሙ የቆዩ መሆናቸው የተገለጸ ሲሆን ፖሊስ ሁለቱንም ግለሰቦች ከነ ኤግዚቢትነቱ በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ ገልጿል በሆቴሉ በተከራዩት የመኝታ ክፍል ውስጥ በህግ አግባብ በተከናወነ ብርበራ የተለያዩ ሀገራ ገንዘቦች መገኘታቸው ተጠቅሷል 3870 የአሜሪካን ዶላር 1400 የእንግሊዝ ፓውንድ 1260 ዩሮ 4365 የሳውዲ ሪያል 17150 ዲርሃም ና 1000 ብር ከተያዙት ገንዘቦች መካከል ተጠቃሽ ናቸው መኝታ የሚያከራዩ ግለሰቦች የተከራዩ መኝታ ማንነት መለየት የሚያስችል በቂ መረጃ ከመያዝ ባሻገር በተከራየው ክፍል ውስጥ ለበርካታ ጊዜያት ሲቆዩ ምክንያቱን ማረጋገጥና መረጃውን ለጸጥታ አካላት በመስጠት ወንጀልን አስቀድሞ ለመከላከል በሚደረገው ጥረት ውስጥ የድርሻቸው ሊወጡ እንደሚገባ የፖሊስ ኮሚሽን መረጃ ያመለክታል የትግራይ ጊዜያዊ አስተዳደር ተፈጽሟል ላለው ጥሰት የጤና ሚኒስቴር ይቅርታ እንዲጠይቅና እርምት እንዲያደርግ ጠየቀ የትግራይ ጊዜያዊ አስተዳደር የፌዴራሉ ጤና ሚኒስቴር አንድ የትግራይ ክልል ወረዳን በድረገጹ ላይ ባወጣው መረጃ ወደ አማራ ክልል በማካለል ህገ መንግስታዊ ጥሰት ፈጽሟል ሲል ትናንት ማምሻውን ባወጣው መግለጫ ከሷል አስተዳደሩ የጤና ሚኒስቴር ድርጊት ትምህርት ሚኒስቴር ባለፈው ወር የፈጸመውን ስህተት የደገመ ነው ብለዋል ጊዜያዊ አስተዳድሩ ሚኒስትሩ ሚኒስትሩ ሀላፊነት የጎደለውን ድርጊት እንዲያርምና የትግራይ ህዝብን ይቅርታ እንዲጠይቅም ጠይቋል ፌዴራል መንግስቱ በሚኒስትሩ አመራሮች ላይ እርምጃ እንዲወስድና ና ጤናና ትምህርት ሚኒስቴሮች የሰሩትን ወንጀል እንዲያስተካክልም አስተዳደሩ ጥሪ አድርጓል የአማራና የትግራይ ክልሎች የይገባኛል ጥያቄ የሚያነሱባቸውን የራያና ወልቃየት አካባቢዎች አሁንም እልባት ያላገኙ ሲሆኑ አብዛኞቹ አካባቢዎች አሁንም በጀት እየተበጀተላቸው ባለመሆኑ ነዋሪዎች የተለያዩ ጥያቄዎች ያነሳሉ ባሳለፍ ነው ሳምንት የአማራ ክልል መንግስት አወዛጋቢ በተባሉ የአማራና የትግራይ አዋሳኝ አካባቢዎች ህዝበ ውሳኔ እንዲካሄድ ማቀዱን ያስታወቀ ሲሆን ነገር ግን የትግራይ ጊዜያዊ አስተዳደር በአማራ ክልል በኃይል በተያዙ ባላቸው አካባቢዎች ህገወጥ ስራዎች እየተከናወነ ነው ሲል ከሷል ህዝብ ተፈናቅሎ ባለበት በትግራይና አማራ አዋሳኝ አካባቢዎች ህዝበ ውሳኔ ለማድረግ ማቀድ በኃይል የተያዘ ላሉት መሬት ህጋዊ ሽፋን መስጠት ነው ማለቱም ይታወሳል የፖለቲካ ፓርቲዎች የጋራ ምክር ቤት ለምርጫ ቦርድ ሰብሳቢነት እጮች ሲቀርቡ ምክክር እንዲደረግ ጥያቄ አቀረበ የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካ ሜዴቅሳ በጤና እክል ምክንያት ከነሐሴ አንድ ቀን 2015 ጀምሮ ከኃላፊነታቸው ለመልቀቅ መወሰናቸውን ሰኔ አምስት ቀን 2015 ለህዝብ ተወካዮች ምክር ቤት አፈ ጉባኤ ማሳወቃቸው ይታወሳል ይህንኑ ተከትሎም የፖለቲካ ፓርቲዎች የጋራ ምክር ቤት አሳቢነት በእጩነት የሚቀርቡ ግለሰቦችን ሊመክርበት እንደሚገባ ለመንግስት ጥያቄ አቅርቧል የቦርድ ሰብሳቢዋ ከስልጣናቸው የመልቀቃቸው ጥያቄ ተቀባይነት አግኝቶ በኃላፊነታቸው መቀጠል የማይችሉ ከሆነ መንግስት በእሳቸው ቦታ ለመመደብ የሚያቀርባቸውን እጮች የጋራ ምክር ቤቱ ሊመክርበት እንደሚገባ የጋራ የምክር ቤቱ ሰብሳቢ ዶክተር መብራቱ አለሙ ተናግረዋል አዲስ ሹመት የሚከናወን ከሆነ ቦርዱን በሰብሳቢነት ለመምራት በእጩነት የሚቀ ቅርበ ወይም የሚመረጠው ግለሰብ ከማንኛውም የፖለቲካ ጫናና ግፊት ነጻ የሆነና ለምርጫ ጉዳይ ቅርበት ያለው እንዲሆን ምክር ቤቱ እንደሚፈልግ ዶክተር መብራቱ አክለው ገልጸዋል የምክር ቤቱ ዋና ጸሐፊ ዶክተር ራሄል ባፌ በበኩላቸው ከአራት አመታት በፊት የቦርዱ ሰብሳቢ ሆነው የተሾሙት ወይዘሬት ብርቱካን መመረጣቸው በፓርቲዎች ተቀባይነት የነበረው ጉዳይ ቢሆንም ጠቅላይ ሚኒስቴሩ የተፎካካሪ ፓርቲዎችን ቀርቶ የብልጽግና ፓርቲን እንኳን ሳያማ ሲመክሩ በግል ውሳኔያቸው እንዲሾሙ ማድረጋቸውን ገልጸዋል ሲል ሪፖርተር ዘግበዋል ቅዱስ ጳውሎስ ሆስፒታል የኩላሌት ጥበት በማቆሙ ታማሚዎች ከፍተኛ ችግር ውስጥ መሆናቸውን ተናገሩ አስተያየታቸውን ለአባይ ቴሌቪዥን የተናገሩ ታማሚዎቹ ህመሙ ፋታሊስ ስለማይሰጥ አስቸኳይ መፍትሄ ሊሰጠን ይገባል ሲሉ ጠይቀዋል ታማሚዎቹ አክለውም ሆስፒታሉ ጊዜያዊ መፍትሄ እንድናፈላልቅ ቀድሞ ሊነግረን ይገባ ነበር በማለት ቅሬታቸውን አቅርበዋል የሆስፒታሉ አመራር ዶክተር ሲሳይ ሶርጎ በበኩላቸው የታማሚዎችን ቅሬታ በሚመለከት ለአባይ ቴሌቪዥን አስተያየታቸውን የሰጡ ሲሆን በግብአት ጥረት ምክንያት አገልግሎቱን መቋረጡን ተናግረው አገልግሎቱን ዳግም ለመስጠት ዝግጅት ላይ መሆናቸውን ተናግረዋል እያሱ በለጠ ተጨማሪ ዘገባለሁ የቅዱስ ጳውሎስ ሆስፒታል የኩላሊት እጥበት አገልግሎት በማቆሙ ከፍተኛ ችግር ውስጥ መግባታቸውን ታማሚዎች ለአባይ ቴሌቪዥን ተናግረዋል ታካሚዎች ሆስፒታሉ ማሽኖች ተብላሽተዋል በሚል ወደ ዳግማዊ ምንሊክ ሆስፒታል ልኮን የተወሰነ ቀን አገልግሎት ካገኘም በኋላ ባለፈው ቅዳሜ ዕለት ኬሚካልና ቀይልም በሚል ከዚህ በኋላ በግሌ ጤና ተቋማት አጥቡን እንዳትመጡ መባላቸውን ተናግረዋል ህመማችን ፋታ ስለማይሰጥ አስቸኳይ መፍትሄ የማይሰጥ ከሆነ ለህልፈት መዳረጋችን ነው ሲሉ ገልጸው ቢያንስ እንኳን ጊዜያዊ መፍትሄ ማፈላለቅ ቀድሞ ሊነገር ይገባ ነበር በማለት ቅሬታቸውን አቅርበዋል ከአቅማችን በላይ ከፍለ ለመታከም በየቦታ ብንዞርም የግል ጤና ተቋማት እንኳን ቦታ የለም ነው የሚሉን በማለት ስላሉበት አሳሳቢ ሁኔታ አስረድተዋል የኩላሊት እጥበቱ ከተቋረጠ ቀናት እየተቆጠረ መሆኑንም ገልጸዋል ማሽን ተበላሽቶብናል ማቴሪያሎችም አልቆብናል በሚል በማናውቀው ምክንያት ህክምናችን በድንገት ተቋርጦብናል ያሉት ህመምተኞቹ ህመሙ ጊዜ የማይሰጥ በመሆኑ አስቸኳይ እርዳታ እንፈልጋለን ብለዋል ከዚህ ቀደም በሳም ሶስት ጊዜ ሲሰጥ የነበረ የኩላሊት እጥበት በተለያዩ ምክንያቶች ወደ ሁለት ቀናት መቀነሱ ውስጣችን ፈሳሽ እንዲቀር አድርገዋል ያሉት ታማሚዎቹ አሁን ላይ ሙሉ በሙሉ መቋ አሮጡ ከፍተኛ ችግር ውስጥ መሆናቸውን ተናግረዋል ይህን ተከትሉም አብዛኞቹ ታማሚዎች ለመተንፈስ ከሚቸገሩ ድረስ አሳዛኝ ሁኔታ ውስጥ መሆናቸውን ገልጸዋል ለኩላሊት እጥበት ከክፍለ ሀገር ጭምር የመጡ ህመምተኞች አለ የሚሉት ቅሬታ አቅራቢዎቹ ለመድኃኒት ለላብራቶሪ ላልጋና ምግብ ከፍተኛ ገንዘብ እያወጡ መሆኑን ጠቅሰዋል የአዲስ አበባ ከተማ አስተዳደር በግል ጤና ተቋማት ለመታከም አቅም ላይ ሌላቸው ህመምተኞች የአመት ክፍያ በመክፈሉ በቅዱስ ጳውሎስ ሆስፒታል በነጻ ኩላሊት እጥበት ሲያገኙ እንደነበርም ጠቁመዋል የቅዱስ ጳውሎስ ሆስፒታል ሚሊ ሜዲካል ኮሌጅ አስተዳዳሪ ዶክተር ሲሳይ የህመምተኞ ችግረኞቹን ችግር በሚመለከት ለአባይ የልብድና ስሌታቸውን የሰጡ ሲሆን የኩላሊት እጥበት መቋረጡን ገልጸው የሚሆነው የግብት ጥረት በማጋጠሙ ነው ብለዋል የጥበት እንትኖቹ ናቸው ይሄ ኮንሲ ግብአቶቹ እንትን ነበረ እኛ እንግዲህ ለረጅም ጊዜ የገዛ የሁለት አመት እንደዚህ ገዝተን የምንጠቀመው ኢትዮጵያ መድኒት አቅራቢ ድርጅት የሚያመጣልንን ነበረ እሱ አልቆ አዲስ ጊዜ ደግሞ ጊዜ ስለፈጀ በመሀል ላይ እዚህም አሁን ሀገር ውስጥ ለምሳሌ አሲድ ኮንሰንትሬት የሚባለው በተለይ አንደኛው ምትን ገበያ ላይ ማግኘት ስላልቻለን ነበር የተቋረጠው አሁን ዛሬ ከማነው ከምንድነ ዘውዲቱ ሆስፒታል አሲድ ኮንሰንትሬቱን በብድር መልክ እንትን ስናደርግ ልንሰጠው ተባብለን ስለዚህ ነገን ነገ ሊሰጡን ስለሆነ እንግዲህ ነገ የተወሰነ ሶሉሽን እናገኛለን ብለን ተስፋ እናረጋለን ስለዚህ ዋናው የግባት እጥረት ነበረ በግዥም ማግኘት አልተቻለም በኢትዮጵያ በዳሪት አቅራቢ ድርጅት የሚመጣው ገና ብዙ ፕሮሰሱን ስላልጫበሰ ነበር አደለም አንድ ወር ምንድነው አሁን እኛ የማሽኖቻችንንም በዚሁ ምትን ነው ስሙ ሰርቪስ መደረግ ስለነበረባቸው በእሱ ምክንያት ሲቆም እኛ ጋር የነበሩንን ግብአቶች ወስደን ለአንድ ወር ያህል እዛ ሚኒክ እንዲጠቀሙ አድርገናል ስለዚህ አሁን ግን ያ ግብአትንም አለማግኘታችን ነው እንጂ ሚኒሊክ አይደለም የከለክላቸው እኛ ግባቱን ስንሰጥ በሚኒሊክ ሚኒሊክም የራሳቸው ተካሚዎች አላቸው ግን እነሱም የግባት እጥረት አለባቸው እኛም የግባት እጥረት አለብን አሁን ዛሬ እነሱ ከሚኒሊክ ከማነው ዘውዲቱ እንደዚሁ በብድር አግኝተው እኛም በብድር አግኝተን ይሄ አሲድ ኮንሰንትሬት የሚለውን እንግዲህ ከነገ ጀምሮ ደግሞ እንግዲህ ጋር ካገኘን እሱም ደግሞ መጀመር እንችላለን አስፈላጊ የግብአት ቁሳቁሶች የሚቀርቡት በኢትዮጵያ መድኃኒት አቅርቦት አገልግሎት መሆኑ የጠቀሱት አስተዳዳሪው ተቋሙ ለሁለት አመት የገዛልን ግብአት የማለቁ ለቅጣይ የሚያስፈልገንን ግብአት ለማቅረብ በጨረታ ሂደት ላይ ነን ሲሉም ተናግረዋል ሆኖም የጨረታ ሂደቱ በታሰበው ፍጥነት እየሄዳ አለመሆኑን ጠቅሰው ግብአቶችን ለመግዛት ጥረት እያደረጉ እንደሚገኙም አስረድተዋል እንግዲህ ምንድን ነው በቀጣይነት አሁን ይሄ በዚህ በትንሽ በትንሽ የሚገዛው አይደለም መፍትሄ አሁን እኛ ኦልሞስት የሁለት አመት የሚሆን ግብአት በኢትዮጵያ መድኒያት አቅራቢት አገልግሎት በኩል ኦረዲ የግዢ ጨረታ ወጥቶ ግዢውም ኦረዲ እንትን ተደርጎ የሚያቀርቡት እንትኖች ተገኝተው ኦረዲ አሁን ኤልሲ ፕሮሰስ አለ ስለዚህ በዛ በኩል የሚመጣው ነው እንደዚህ ለረጅም ጊዜ እና በብዛት የሚመጣው ነው መፍትሄ የሚሆነው አሁን በመሀል ላይ የግዢ ሂደቱ በመቆየቱ ነው እንትን ያደረገው አይነት ችግር የተፈጠረው እንጂ ስንገዛ የሁለት አመት እንደዚህ ነው እና አንድ አመት ያህል ይፈጅብናል ለምሳሌ ፕሮሰስ ለማድረግ እና እንደገና ለመግባት አንድ አመት ሲቀረድ ነው ግዢ የምንጠይቀው ስለዚህ አስተማማኝ የሆነ አቅርቦት ሲኖር በተለይ እንደዚህ በብዛት በኢትዮጵያ መድኃኒ አቅራቢ ድርጅት አገልግሎት በኩል ሲኖር ነው ዘላቂ መፍትሄ የሚሆነው በትግራይ ክልል የተፈጸመው የቀኖና ጥሰት የቤተ ክርስቲያኒቱን አንድነትና አልዋላዊነት የሚፈታተን በመሆኑ ሁሉም አህጉረ ስብከቶች የሰላም ጥሪ እንዲያቅርቡ ክርስቲያኗ ጠየቀች በትግራይ ክልል የሚገኙ ብፁዋን አባቶች የቅዱስ ሲኖዶስ ምላተ ጉባኤ በተደጋጋሚ በከፈተው የሰላም በር ከመጠቀም ይልቅ በቀኖና ጥሰቱ በመቀጠል ኤጲስቆጶሳትን ለመሾም የተከናወነውን ምርጫ አስመልክቶ ቤተክርስቲያኗ መግለጫ ውታለች በቤተክርስቲያኗ ላይ እየተከሰቱ ያሉ የህገ ቤተክርስቲያንና የቀኖና ጥሰቶች ከቤተክርስቲያኒቱም አልፎ አህግራዊ አንድነትና ለዋላዊነትን አደጋ ላይ የሚጥሉ በመሆናቸው የፌዴራል መንግስቱና የክልሉ ጊዜያዊ አስተዳደር ለችግሩ ልዩ ትኩረት እንዲሰጡ ቤተክርስቲያኗ ጠይቃለች ተጨማሪ ዘገባለን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽፈት ቤት አስተዳደር በትግራይ ክልል የተከሰተ ወቅታዊ የቀኖና ጥሰት የቤተ ክርስቲያኒቱን አንድነትና ሉዓላዊነትን የሚፈታተንና የቤተ ክርስቲያኒቱን ማዕከላዊ የመንበረ ፍትርክና መዋቅድ የሚንድ አድራጎት ነው ሲል ገልጿል የመንበረ ፓትርያሪክ ጠቅላይ ጽፈት ቤት አስተዳደር ጉባኤ በቅዱስ ሲኖዶሱ ውሳኔ የተቋቋመው የእርቅና የሰላም ኮሚቴ ከተቋቋመበት ጊዜ ጀምሮ ወደ ትግራይ ክልል በመሄድ ለመወያየት ለጊዜያዊ አስተዳደሩ ጥያቄ ያቀረበ ቢሆንም በጊዜያዊ አስተዳደሩ በኩል መድረኩ ባለመመቻቸቱ ውጤት አለማምጣቱና ቅዱስ ሲኖዶሱ የጉዳዩን አሳሳቢነት በመረዳት ከብፁዋን አባቶች ጋር ለመወያየት የተያዘውን እቅድ በተመለከተ በክልሉ የሚገኙ ብፁዋን አባቶች ለመወያየት ፍቃደኛ ባለመሆናቸው ቅዱስ ፓትሪያሪኩን ጨምሮ ብፁዋን አበው ሊቃነ ጳጳሳት ከደጅ መመለሳቸውንም ቤተ ክርስቲያኗ አስታውሳለች በትግራይ ክልል የሚገኙ ብፁዋን አባቶች የቅዱስ ሲኖዶስ ምልአተ ጉባኤ በተደጋጋሚ በከፈተው የሰላም በርከመጠቀም ይልቅ በቀኖና ጥሰቱ በመቀጠል ሐምሌ 9 ቀን 2015 ዓ ም በተደረገ ስብሰባ አስር ቆሞ ሰዓትን በእጩነት ለኤጲስቆጶስ ነት ሹመት ምርጫ በማከናወን ለመሾም የያዙ እቅድ ተጠናክረው ቀጥሏል ያለው የመንበረ ፓትሪያርክ ጠቅላይ ጽፈት ቤት አስተዳደር ጉባኤው በትግራይ ክልል የተከሰተን ወቅታዊ የቀኗና ጥሰትም አስመልክቶ መግለጫ አውጥቷል የችግሩ አሳሳቢነት ሁሉንም አህጉረ ስብከት አደጋ ላይ የሚጥል የቤተ ክርስቲያኒቱን አንድነትና ሉዓላዊነት የሚፈታተን አድራጎት በመሆኑ ሁሉም አህጉረ ስብከት ድርጊቱን በመቃወም የሰላም ጥሪ እንዲያስተላልፉ እንዲደረግና የክልሉ ተወላጅ ብጹዋን አበው ሊቃነ ጳጳሳትና በመንበረ ፓትሪያርክ የሚገኙ ሊቃውንት የድርጊቱን ጉዳትን አስመልክቶ በክልሉ ቋንቋ ተደጋጋሚ የሆነ ቀኖና ቤተ ክርስቲያንን የሚያስጠብቅ አንድነትና ሰላምን የሚያመጣ ትምህርትና መልእክት በቤተ ክርስቲያኒቱ ሚዲያ እንዲያስተላልፉ ቤተ ክርስቲያኗም ጥሪ አቅርባለች የችግሩ አሳሳቢነት ሁሉን አይጉረስ ስኮት ለአደጋ የሚያጋልጥና የቤተ ክርስቲያኒቱን አንድነትና ሉዓላዊነት የሚፈታተን የቤተክርስቲያኒቱን ማይከላዊ የመንበረ ፐትርክና መዋቅር የሚንድ አድራጎት እንደመሆኑ መጠን ሁሉም አይጉረስከት ድርጊቱን በመቃወም የሰላም ጥሪ እንዲያስተላልፉ እንዲደረግ አስተዳደር ጉባኤው ጥሪውን ያስተላልፋል ሁለተኛ የክልሉ ተወላጅ ብፁዓን አበው ሊቃነ እና በመንበረ ፓትሪያርክ ጠቅላይ ቤተክነት የሚገኙ ሊቃውን ክርስቲያን ድርጊቱን ኢቀኖናዊነት በቤተክርስቲያኑ ላይ የሚያስከትለውን ጉዳት አስመልክቶ በክልሉ ቋንቋ ተደጋጋሚ የሆነ ቀኖና ቤተክርስቲያንን የሚያስጠብቅ አንድነትና ሰላምን የሚያመጣ ትምህርትና መልእክት በቤተክርስቲያኒቱ ሚዲያ እንዲያስተላልፉ አስተዳድር ጉባኤው ጥሪውን ያስተላልፋል በየደረጃው ያሉ የቤተ ክርስቲያኒቱ የሥራ ኃላፊዎች ሊቃውንተ ቤተ ክርስቲያንና ምእመናንና ምእመናት እንዳሁን ቀደሙ ሁሉ በአንድነትና በህብረት በመቆም ድርጊቱን እንዲቃወሙና በአዲስ አበባ ሀገረ ስብከት ስር በልዩ ልዩ የሥራ አገልግሎት ላይ የሚገኙ የክልሉ ተወላጆች በቤተ ክርስቲያኗ በሚመቻች የውይይት መድረክ የችግሩን አሳሳቢነት አስመልክቶ ግንዛቤ በማስጨበጥ የመፍትሄው አካል እንዲሆኑ ቤተ ክርስቲያኗ ጥሪ አቅርባለች በየደረጃው ያሉ የተክሻኒቱ የስራ ሊቃውን ተቤተክርስቲያንና ምመናንና ምእመናት እንዳሁን ቀደም ሁሉ በአንድነትና በህብረት በመቆም ድርጊቱን እንዲቃወሙና በማይከል ደረጃ የሚተላለፉትን ውሳኔዎች ተግባራዊ በማድረግ ለቤተክርስቲያኒቱ አንድነትና ለዋላዊነት የቤኩላቸውን የቤኩላቾን እንዲያደርጉ አራት በአዲስ አበባ ሀገር ውስጥ በልዩ ልዩ የስራ አገልግሎት ላይ የሚገኙ የክልሉ ተወላጆች የመንበረ ፓትራይ ጠቅላይ ጽፈት ቤት በሚያመቻቸው የውይይት መድረክ የችግሩን አሳሳቢነት አስመልክቶ ግንዛቤ በማስጨበጥ የመፍቴው አካል እንዲሆኑ ጥሪውን ጉባኤው ያስተላልፋል በቤተክርስቲያኗ ላይ የተከሰቱ ያሉ የህገ ቤተ ክርስቲያንና የቀኑና ጥሰቶች ከቤተክርስቲያኒቱም አልፎ ሀገራዊ አንድነትና ሉዓላዊነትን የሚያናጋ ብሎም ሀገራዊ ቀውስ የሚያስከትል እንደመሆኑ መጠን የፌዴራል መንግስቱና የክልሉ ጊዜያዊ አስተዳደር ለችግሩ ልዩ ትኩረት በመስጠት የውይይት መድረክ በማዘጋጀት የበኩላቸውን ሚና እንዲወጡ እንዲደረግም ቤተ ጠይቃለች በቅድስ ቤተክርስቲያናችን ላይ የተከሰቱ ያሉ የህገ ቤተ የቀኑና ቤተ ጥሰቶች ከቤተክርስቲያኒቱም አልፎ ሀገራዊ አንድነትና ሉዓላዊነትን የሚያናጋ ብሎም ሀገራዊ ቀውስ የሚያስከትል እንደመሆኑ መጠን የፌዴራል መንግስቱና የክልሉ ጊዜ አስተዳደር ለችግሩ ልዩ ትኩረት በመስጠት የውይይት መድረክ በማዘጋጀት የበኩላቸውን ሚና እንዲወጡ አስተዳደር ጉባኤው ጥሪውን ያስተላልፋል ስድስት የህገ ቤተክርስቲያንና የቀኗ ጥሰት የሚያስከትለውን ቀውስ በመረዳት ዛሬም ድረስ ለቤተክርስቲያናችን አንድነትና ልዋላዊነት መጠበቅ በሐሳብና በጸሎት ዘወትር የሚተጉ ትግራውት ሊቃውንት እንዳሉ አስተዳደር ጉባኤው በጽኑ ያምናል በመሆኑም ይህንን ኃላፊነታቸውን በክልሉ የሚገኙ ምእመናንን በየደረጃው ላሉ የቤተክርስቲያኒቱ የሥራ ኃላፊዎች ተገቢው ምክር ሐሳብ በመስጠት የተጀመረው የሰላምና የእርቅ ተልኮ ለውጤት እንዲበቃ የበኩላቸው ሚና እንዲወጡ አስተዳደር ጉባኤው ጥሪውን ያስተላልፋል በክልሉ የሚገኙ አበው ሊቃነ ጳጳሳት ህገ ቤተክርስቲያንና ቀኖና ቤተክርስቲያንን ጠብቀው በማስጠበቅና በቀኖና ጥሰት እንሾማለን የሚሉትን አቁመው የሰላም በራቸውን ለውይይት ከፍት እንዲያደርጉና በቤተክርስቲያኗ እየደረሰ ያለውን የህግና የቀኖና ጥሰቶችን አስመልክቶ እንደ ከዚህ ቀደሙ ሁሉ የቤተክርስቲያኗን መብትና ጥቅም እንዲያስከብር በቋሚ ሲኖዶሱ ቀርቦ መመሪያ እንዲሰጥበት እንደሚደረግም ተገልጿል በክልሉ የሚገኙ ብጽዋን አበው ሊቃነ ጳጳሳት ህገ ቤተክርስቲያንና ቀኖና ቤተክርቲያን ጠብቀው በማስጠበቅ በቀኖና ጥሰት እንሾማለን የሚሉትን አቁመው የሰላም በራቸው ለውይይት ክፍት እንዲያደርጉ ጥሪያችንን እናስተላልፋለን ስምንት ከላይ የተገለጹት የሰላም አማራጮች እስከ መጨረሻው ድረስ አሟጦ በመጠቀም ሰላማዊ ተልኮ ግቡን እንዲመታ ማድረጉ እንደተጠበቀ ሁኖ በቤተክርስቲያናችን ላይ የደረሰ ያለውን የህግና የቀኑና ጥሰቶች አስመልክቶ እንዳሁን ቀደም ሁሉ በሕግ አገልግሎት መምሪያ የተበተቋቋመው የሕጋዊ ኮሚቴ በኩል ተገቢውን የሕግ አግባብ ተከትሎ የቤተክርስቲያኒቱን መብትና ጥቅም እንዲያስከብር እንዲደረግ አስተዳድር ጉባኤው በመወሰን ይህ ውሳኔ በመሸኛ ለቋሚ ሲኖዶስ ተልኮ ተገቢው አመራር እንዲሰጥበት በማለት ልዩነት በሌለው ድምፅ ወስኖ ጉባኤው በጸሎት ተጠናቋል የተወዳጅ ተመልካቾቻችን አሁን ደግሞ የሁለተኛው ምራፍ አጫጭር መረጃዎች የሚቀርቡበት ሳላይ ደርሰናል መረጃዎችን ተከታተለን መለስ በድጋሚ አብራችን ቆዩም ከዓለም አገራት ፓስፖርቶች ሁሉ በበለጠ የሲንጋፖር ፓስፖርት ጠንካራ ሲባል የኢትዮጵያ ከነበረበት ደረጃ መሻሻል አሳየ ከዓለም አቀፍ የአየር ትራንስፖርት ማህበር የተገኘው መረጃ የሲንጋፖር ፓስፖርትን የያዙ ሰዎች ከ227 መዳረሻዎች 192 ወደሚሆኑት ያለ ቪዛ ለመጓዝ በማስቻሉ ነው ከሁሉም ልቆ የተገኘው በአለም ካሉ ደካማ ፓስፖርቶች መካከል የሚመደበው የኢትዮጵያ ፓስፖርት ደግሞ ከዚህ ቀደም ከነበረበት 97ኛ ደረጃ ጥንካሬው ተሻሽሎ ወደ 83 ኛ ከፍ ብሏል አገራት የፓስፖርት ጥንካሬ ደረጃን የሚያወጣው ሄሌ የፓስፖርቶችን ጥንካሬ የሚለካው ተጓዦች በያዙት ፓስፖርት ምክንያት ቪዛ ቀድመው ሳያስፈልጋቸው ወደ ስንት ሀገራት መጓዝ ይችላሉ የሚለውን በማጤን ነው በሄሌ ፓስፖርት ላይ ቀድሞ ቪዛ አለማግኘት ማለት ወደ መዳረሻ ለመጓዝ ቪዛ አለመጠየቅ አሊያም በመዳረሻ ቪዛ የማግኘት መብት ማለት ነው የተቋሙ የፓስፖርት ደረጃን የሚያወ ወጣው ያለ ቪዛ ለሚደረግ የጉዞ መዳረሻ አንድ ነጥብ በመስጠት ነው ሲንጋፖር የዓለማችን ጠንካራ ፓስፖርት ባለቤት የሆነችው ለአምስት አመታት መሪ ከነበረችው ጃፓን ቦታውን በመረከብ ነው ሙሉ ለሙሉ ከዓለም አቀፍ የአየር ትራንስፖርት ማህበር በተገኘው መረጃ መሰረት የጀርመን የጣሊያን ና የስፔን ፓስፖርትን የያዙ ተጓዦች ወደ አንድ መቶ ዘጠና መዳረሻዎች ያለ ቪዛ መጓዝ እንደሚችሉ አሳይቷል የኢትዮጵያ ቅርስ ባላደራ ማህበር ለቢሮ ሲጠቀምበት የነበረው ቅርስ እንደታሸገበትና ሊነጠቅ መሆኑን ገለጸ የኢትዮጵያ ቅርስ ባላደራ ማህበር ላለፉት ሁለት አስርት አመታት ለቢሮነትና ለጋለሪነት ሲጠቀምበት የነበረውና ቦሌ ማተሚያ ቤት ፊት ለፊት የሚገኘው የራስ ከበደ መንገሻ የቅርስ ቤት እንዲለቅ የቤቶች ኮርፖሬሽን እያስገደደው መሆኑን ገልጿል ማህበሩ ችግሩን በውይይትና በመነጋገር ለመፍታት ጥረት እየተደረገ ባለበት ጊዜ ሰኞ ሀምሌ 10 ቀን 2015 ከሰዓት በኋላ ቤቱን ለቆ እንዲወጣ ኮርፖሬሽኑ ደብዳቤ እንደላከለት ነው የገለጸው ማህበሩ በወጣው መግለጫ ላለፉት አመታት በተፈጥሮና ሰው ሰራሽ ቅርሶች መጠበቅና መንከባከብ ላይ እያበረከትኩት የምገኘው አስተዋጽኦ መጠነ ሰፊ ሆኖ ሳለ የምገኝበት የቅርስ ቤትን በአግባቡ እየተጠቀምኩበት ነገር ግን በዚህ ፍጥነት እንድለቅ ጫና መደረጉ አሳዝኖኛል ብሏል ማህበሩ ስራውን የሚያከናውንበትን ዋና ጽፈት ቤት በዳግማዊ አጼ ምንሊክ ዘመን በ890 የተገነባው የአዲስ አበባ ጥንታዊ ቅርስ የራስ ከበደ መንገሻ ቤት መሆኑንም አስታውሷል በመሆኑም የማህበሩ አባላት የቅርስ ተቆርቋሪዎች ና አገር ወዳድ ዜጎች ሁሉ ሁሉ ከማህበሩ ጎን እንዲቆሙ ጥሪውን አቅርቧል አባይ ቴሌቪዥን የፌዴራል ቤቶች ኮርፖሬሽን ጉዳዩን አስመልክቶ የጻፈውን ደብዳቤ ተመለከተ ሲሆን በዚህም በተለምዶ ቅርስ ባላደራ ተብሎ የሚጠራውና ኮርፖሬሽኑ የሚያስተዳድረው ቤት ማህበሩ መብት ያለው ስለመሆኑ ለማስረዳት ያቀረበውን ውል ስልጣን ባለው አካል ያልተሰጠ ነው ብሏል። ፕሬዚዳንት ፑቲን በደቡብ አፍሪካ የብሪክስ ጉባኤ ላይ እንደማይሳተፉ ተገለጸ ደቡብ አፍሪካ የሩሲያን ፕሬዚዳንት ቭላዲሚር ፑቲን በጆሃንስበርግ በቁጥጥር ስር መዋል ከሞስኮ ጋር ጦርነት እንደመጀመር ይቆጠራል ብለዋል ፕሬዚዳንት ሲሪል ራማፎሳ ሩሲያም በስልጣን ላይ ያሉትን ፕሬዚዳንቷ መያዝ እንደ ጦር አዋጅ ወስደዋለው ማለቷ ተነግሯል ፕሬዚዳንት ፑቲን በቀጣይ ወር በጆሃንስበርግ በሚካሄደው የብሪክስ ብራዚል ሩሲያ ህንድ ቻይና ና ደቡብ አፍሪካ ጉባኤ መታደም እንደሚፈልጉ ይገልጻሉ ይሁን እንጂ የአለም አቀፍ የወንጀለኞች ፍርድ ቤት የእስር ማዘዣ ያወጣባቸው መሆኑንና ደቡብ አፍሪካን ፈራሚ ሀገር እንደመሆኗ ፑቲንን በቁጥጥር ስር አውላ አሳለፋ እንድትሰጥ ትገደዳለች የፕሬዚዳንት ሲሪል ራማፎሳ አስተዳደር ፑቲንን በቁጥጥር ስር አውሎ ችግር ውስጥ መግባት እንደማይፈልግ የፕሬዚዳንቱ መግለጫ ያመለክታል የሀገሪቱ ዋነኛው ተቃዋሚ ፓርቲ ዴሞክራቲክ አሊያንስ ግን የራማፎሳ አስተዳደር ፑቲንን እንዲ ጉዳዩን በፕሪቶሪያ ወደሚገኝ ፍርድ ቤት በመውሰድ ጫና እያደረገ ይገኛል አሁን የወጡ መረጃዎች ደግሞ ፕሬዚዳንት ፑቲን በደቡብ አፍሪካ የብሪክስ ጉባኤ ላይ እንደማይሳተፉ ተዘግቧል እንደተገኘው መረጃ ከሆነ ሩሲያ በዚህ ጉባኤ ላይ በውጭ ጉዳይ ሚኒስቴሩ ሰርጌይ ላቭሮቭ ትወከላለች ተብሏል የጊፍት ሪል ስቴት ሰራተኞች በዛሬ ሁለት የችግኝ ተከላ መርሃ ግብር አካሂዱ ጊፍት ሪል ስቴት ስድስተኛው ሀገራዊ አረንጓዴ ልማት አሻራ የችግኝ መርሃ ግብርን በለሚኩራ ክፍለ ከተማ በተለምዶ አያት ፈረስ ቤት በሚባለው የጊፍት መንደር ሶስተኛ ፊት ለፊት በሚገኘው አካፋይ መንገድ ላይ የችግኝ ተከላ መርሃ ግብር በዛሬ ሁለት አከናውኗል በመርሃ ግብሩ ላይ የተገኙት የጊፍት ሪል ስቴት መስራች ና ዋና ስራ አስኪያጅ ገብረ ኢየሱስ ሀገራችን አረንጓዴ በማልበስ መርሃ ግብር ልክ እንዳለፉት ጊዜያት ሁሉ ዛሬም ድርጅታቸው አሻራውን ማሳረፉን ለአባይ ቴሌቪዥን አስታውቀዋል ዛሬው እንግዲህ ወደፊትን እንትከል ነው ወደፊት በአረንጓዴ ልማት ሀገራችን እናልብስ ውጤታማ ሀገራችን ውጤታማ እንድትሆን በአረንጓዴ መጀመሪያ ጎን ነጎን ከሌላ ልማት ጎን ለጎን በአረንጓዴን እና ልማት አረንጓዴ ማለት ብዙ ነገር ነው ጥላ ነው ከሌላ ነው ልማት ነው ወደፊትን አየር ያስተካክላል የተፈጥሮ አየር እንዳይዛባ ያደርጋል ከፍተኛ እንትና አሁን ኢትዮጵያ የያዘችው የአራንጓዴ ልማት በጣም ጥሩ ነው ይሄን ሁላችንም ዛሬ ደግፈን በድርጅቶቻችን ደግፈን ወጥተን እየሰራን ነው ያለ ነው ከዚህ በፊትም ግሪን ሌጋሲ በመደገፍ ብዙ ጊዜ ተክለናል አሁንም ደግሞ እየተከል ነው የምታየውን የድርጅቱ አጠቃላይ የግሩፕ ሰራተኞች መጥተው እየተከሉ ይገኛሉ ይሄ እንግዲህ እኛ መጀመሪያችን አይደለም እንደዚህ አይነት ስንሰራ ቆይተናል ወደፊትም እንቀጥልበታለን አካባቢውም ደግሞ በራሳችን ማልማቱ መትቀል ብቻ በቂ አይደለም ማልማቱ ማጽደቁ መንከባከቡ ተገቢ ነው ነገ ደግሞ ጥላ እንዲሆን ዛፍ እንዲሆን ማድረግ ያስፈልጋልና ይሄ ነው የዛሬው ዓላማ በመርሃ ግብሩ ላይ የጊፍት ሪል ስቴት መስራች ና ዋና ስራ አስኪያጅ ገብረ ኢየሱስን ጨምሮ የከተማዋ ከፍተኛ አመራሮች የሪል ስቴቱ ሀላፊዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል ወቅታዊ ታማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ኒውስ የዩቲዩብ ቻናላችንን እንድትጎበኙ እንጋብዛለን አብራችሁን ስለነበራችሁ ደግሞ የተወደዳችሁ ተመልካቾቻችን ምስጋናችን ከልብ ነው በያላችሁበት